ሰላም ሰላም፣ እንዴት ናችሁ? ልጅ ቤተሰቦች፣ በዛሬ ቪዲዮአችን ላይ የዩኒት ፋይቭ የሪቪው ኤክሰርሳይዝ ጥያቄዎችን እንሰራለን ማለት ነው። እዚጋ እንደምትመለከቱት የትሩ ፎልስ ጥያቄ፣ አዛምድና ምርጫ እንዲሁም ደግሞ ኤክስፕላይን አርግ ጥያቄዎች አሉ። ሁሉም ጥያቄዎችን እንሰራቸዋለን። በመጀመሪያ የምናገኘው ትሩ ፎልስ ጥያቄዎች ናቸው። የመጀመሪያው ጥያቄ ይላል፣ ፌዴራሊዝም ኢዝ ዘ ፎርም ኦፍ ስቴት ስትራክቸር ኢን ዊች ፓወር ኢዝ ፎርማሊ ኦር ኮንስቲቱሽናሊ ጊቭን ቱ ዘ ፌዴራል ኦር ናሽናል ሴንትራል ገቨርንመንት ይላል። ይሄኛው ፎልስ ነው። ፎርማሊ የሚሰጠው ለሴንትራል ገቨርንመንቱ ሳይሆን ለሴንትራል ገቨርንመንቱ እና ለሪጅናል ገቨርንመንቶችም ይሰጣል። ፓወር ዲቪዥን አለ በፌዴራሊዝም ጊዜ። ሁለተኛው ለኢትዮጵያ ኮንስቲቱሽን ኢምፓወርስ ሀውስ ኦፍ ፌዴሬሽን ቱ ኢንተርፕሬት ኮንስቲቱሽናል። ይሄኛው ትሩ ነው። የኢትዮጵያ ህገ መንግስት መሰረት የኢትዮጵያ ፌዴራል ስርዓትና ህገ መንግስት መሰረት ህገ መንግስትን የመተርጎም መብት ያላቸው ሀውስ ኦፍ ፌዴሬሽኖች ናቸው። ይህን ላስት ቪዲዮችን ላይ የተናል 5.5 ላይ ፌዴራል ሲስተም አር ዩዥዋሊ ናውን ፎር ዲቫይዲንግ ፓወር ቢትዊን ፌዴራል ገቨርንመንት ኤንድ ስቴት ገቨርንመንት። ይሄኛው ትክክል ነው። አብዛኛውን ጊዜ ፌዴራል ሲስተም ኦፍ ስርዓት ዴር ኢዝ ዲቮሉሽን ኦፍ ፓወር አለ። ዲቮሉሽን ኦፍ ፓወር ማለት ስልጣን በፌዴራል መንግስትና በክልል መንግስት መካከል መከፋፈል ማለት ነው። አራተኛ አድሚኒስትሬሽን ኦፍ ፌዴራል ሌጅስሌሽን ኢዝ ዩዥዋሊ ኮንስቲቱሽናሊ አሳይንድ ቱ ዘ ሪጅናል ስቴት ገቨርንመንት። ይህም እንደሚለው የፌዴራል ሌጅስሌሽን ሲስተሞችን የፌዴራል ፍርድ ቤቶችን ማለት ነው ኮንስቲቱሽናሊ አሳይንድ የሚደረጉት በሪጅናል ስቴት ገቨርንመንት ይሆናል። ይሄ ፎልስ ነው። በፌዴራል ገቨርንመንት ነው የሚሆነው። ስለዚህ ይህ ፎልስ ነው። ግን የጋ ተቸርጋይዳችሁ ለትሩ ነው የሚለው። ግን የፌዴራል ፍርድ ቤቶችን የሚያስተዳድረው የፌዴራል መንግስት ነው እንጂ የክልል መንግስት አይደለም። አምስተኛ ፌዴራል ኤንድ ስቴት ገቨርንመንት ድራይቭ ዜር አውቶሪቲ ፍሮም ሪጅናል ኮንስቲቱሽናል። የአምስተኛው ፎልስ ነው። የፌዴራል ገቨርንመንት እና የሪጅናል ገቨርንመንት ስልጣናቸውን የሚያገኙት ከክልል ገቨርንመንት ሳይሆን ከፌዴራሉ ገቨርንመንት ወይም ደግሞ ከኤፍዲአርኢ ኮንስቲቱሽን ነው። ስድስተኛ ዘ ሪዝን ፎር ስታብላይዚንግ ፌዴሬሽን ዲፈረንት ፍሮም ዋን ፌዴሬሽን ቱ አናዘር። ይሄኛው ትክክል ነው። ለምሳሌ አሜሪካ ያለው ጀርመን ያለው ስዊስ ያለው ህንድ ያለው ይለያያል። አሜሪካ እና ህንድ ያለው ፌዴሬሽን የሚመሰረቱበት መንገድ የተለያየ መንገድ ነው ያለው እና ዲፈረንት ነው የሚለን ይሄኛው። በዚህ መንገድ ማየት ትችላላችሁ። ስለዚህ አንደኛው ፎርስ፣ ሁለተኛው ትሩ፣ ሶስተኛው ትሩ፣ አራተኛው ፎርስ፣ አምስተኛው ፎርስ፣ ስድስተኛው ትሩ ብላችሁ መለስ ነው። አንደኛ ጥያቄ ምርጫ እንደሚለው ምርጫ ነው። ፎሎዊንግ ኢዝ ኮሬክት ይላል። ትክክል የሆነ የትኛው ነው የሚለን ፌዴራል ኮንስቲቱሽን ኢዝ ሱፐሪየር ቱ ዛት ኦፍ ዘ ስቴት። የፌዴራል ኮንስቲቱሽን ከስቴቱ ሱፐሪየር ነው። ዘ ሪጅናል ኮንስቲቱሽን አር ሱፐሪየር ቱ ዘ ፌዴራል። ይሄኛው ፎልስ ነው። የፌዴራል ኮንስቲቱሽኑ ከስቴቱ ሱፐሪየር ሊሆን አይችልም። ሱፐሪየር የሚሆነው ከሪጅናሎቹ ነው እንጂ። ግን እዚህ ጋር ኮንስቲቱሽን ኢዝ ሱፐሪየር ላው ኦፍ ዘ ላንድ፣ ህገ መንግስት የሀገሪቱ የበላይ ህግ ነው የሚለው ያስማማናል። ሲ ይሆናል ማለት ነው። ሁለተኛው አመንግ ፎሎዊንግ ዊች ዋን ኢዝ ሪስፖንሲብል ፎር አድጁኬቲንግ ኮንስቲቱሽናል ኬዝ ኢን ጀነራል ፌዴራል ኢሹ። በጀነራል ፌዴራል ኢሹ በሚመጣ ጊዜ የህገ መንግስቱን ኬዞች የሚያጠናው ወይም ደግሞ ህገ መንግስቱን ኢንተርፕሬት የሚያደርገው ማን ነው? ይሄ ሀውስ ኦፍ ፌዴሬሽን ነው። ሲ ላይ ያለ ማለት ነው። ትሩ ፎልስ ላይ ጥያቄ ነው። ሁለተኛው ለኢትዮጵያ ኮንስቲቱሽን ኢምፓወርድ ሀውስ ኦፍ ፌዴሬሽን ቱ ኢንተርፕሬት ኮንስቲቱሽን ስለሚል ማለት ነው። ሲ ነው። ለማንኛውም የሀውስ ኦፍ ፌዴሬሽን ስልጣንና ተግባር ምንድን ነው ከተባላችሁ ህገ መንግስቱን መተርጎም ወይም ደግሞ ኢንተርፕሬት ኮንስቲቱሽን ነው። ሶስተኛው ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ሞስት ሲግኒፊካንት ኤንድ ዩኒክ ፌቸር ኦፍ ፌዴራሊዝም። የፌዴራሊዝም ዩኒክ ፌቸር ምንድን ነው? ኤትኒክሲቲ ወይም ደግሞ የተለያዩ ብሔር ብሔረሰቦችን አንድ ጋር ዩኒቲ ኤንድ ዳይቨርሲቲ አድርጎ መኖር ነው። ሪኮግኒሽን ኤንድ አኮሞዴሽን ኦፍ ኤትኒክሲቲ፣ ይሄ ትክክል ይሆናል። ጊቭ ሞር ሪኮግኒሽን ፎር ፕራይቬት ኢንተረስት፣ ይሄ ፎልስ ነው። ለግል ፍላጎት ላይ ያተኮረ አይደለም። ጊቭ ፕራዮሪቲ ፎር ማጆሪቲ ግሩፕ ዛን ማይኖሪቲ፣ ይሄ ፎልስ ነው። ለማጆሪቲ ግሩፕ ፕራዮሪቲ አይሰጥም። ፕራዮሪቲ የሚሰጠው የለም፣ ለሁሉም እኩል ነው የሚሰጠው። ስለዚህ ኤ ይሆናል ማለት ነው። አራተኛው ዘ አይዲያ ዛት ዜር ኢዝ ኦቨርላፕ ቢትዊን ዘ ስቴት ፓወር ኤንድ ናሽናል ፓወር ሮ ዘ ማርኬ ውድ ኬክ ፎር ዘ ዲፈረንት ፓርት ኦፍ ስዊዲንግ ኤንድ ሚክሲንግ ኤንድ ኢች አዘር ሪፈር ቱ አስ ዱዋል ፌዴራሊዝም፣ ኮኦፕሬቲቭ ፌዴራሊዝም፣ ፌዴራል ፌዴራሊዝም፣ ኢትዮሃድ ፌዴራሊዝም እና ታይፕ ኦፍ ፌዴራሊዝም ላይ ታስጠናችሁ። እዚህ ጋር እንደምትመለከቱት መጽሐፋችሁ ላይ ማለት ነው ኮኦፕሬቲቭ ፌዴራሊዝም ሪኳየር ዘር ኢዝ ናሽናል ሼር ኦፍ ፓወር ኤንድ ኮላቦሬቲቭ ኦን ኦቨርላፕ ፋንክሽን ይላል። ኮኦፕሬቲቭ ፌዴራሊዝም መጀመሪያ ላይ ማለት ቢ ላይ ያለው። ስለዚህ መልሳችን የሚሆነው ምንድ ነው? ኮኦፕሬቲቭ ፌዴራሊዝም ነው ማለት ነው። እዚህ ጋር ኦቨርላፕ ኦፍ ፓወር ያለበት ቢ ነው። አራተኛው ሌላው አዛም ጥያቄዎች አሉ። ኢት ኢዝ ዩኒየን ኦፍ ኢንዲፈረንት ስቴት፣ የተለያዩ ስቴቶች ዩኒየን ኮንፌዴሬሽን ይባላል። ይሄኛው የበደንብ አስረስቻቸዋል። አድቫንቴጅ ኦፍ ፌዴራሊዝም፣ የፌዴራሊዝም አድቫንቴጅ ምንድን ናቸው? እዚህ ጋር ሲ ነው። ኢትዝቱ ፕሮቴክሽን አጌንስት ታይራን፣ ይሄ ማለት አምባገነን የሆኑ ስርዓቶች እንዳይፈጠሩ ለማድረግ ይጠቅማል። ዲስአድቫንቴጅ ኦፍ ፌዴራሊዝም ይሄኛው ነው፣ ኤ ነው። ፕሪቨንት ዩኒፎርሚቲ ኦፍ ሎ፣ ዩኒፎርሚቲ ኦፍ ሎውን ፕሪቨንት ያደርጋል። አራተኛ ቤዚክ ፌቸር ኦፍ ኢትዮጵያ ፌዴራሊዝም፣ የኢትዮጵያ ፌዴራሊዝምን
ዋና ዋና ገጽታዎች ምንድን ነው? ኮንስቲቱሽናል ኢንተርፕሪቴሽን ነው። ኮንስቲቱሽናል ኢንተርፕሪቴሽን ደግሞ ለሀውስ ኦፍ ፌዴሬሽን የተሰጠ ነው። ሰሚ ፓርላሜንታል ሰሚ ፕሬዚዳንሻል አይደለም። የኢትዮጵያ ፓርላሜንታል ሲስተም ኦፍ ዲሞክራሲ ነው የምትጠቀመው ማለት ነው። በመጨረሻ የሾርት ስለዚህ መልሳችን ምን ይሆናል? የአንደኛው ሲ፣ የሁለተኛው ዲ፣ የሶስተኛው ኤ፣ የአራተኛው ቢ ይሆናል ማለት ነው። ይህ አዛምዶቹ መልስ ማለት ነው። ይህ እዚህ ጋር ሾርት አንሰር ጥያቄ አለ። አድቫንቴጅ ኦፍ ፌዴራሊዝም ምን ምንድን ነው? ኮንስቲቱሽን ዩኒት ኦፍ ኢትዮጵያ ፌዴራሊዝም ምን ምናቸው የሚሉት ጥያቄዎች አሉ። እነኚህን ደግሞ በቀላሉ በአጭር ባጭሩ እዚህ ጋር ገብተን ማየት እንችላለን። አድቫንቴጅ ኦፍ ፌዴራሊዝም ምን ምንድን ነው የሚለውን ስንመለከት መጀመሪያ የምናገኘው ምንድን ነው? መጀመሪያው ጥያቄ ላይ አድቫንቴጁ ሎካል ገቨርናንስ እንዲፈጠሩ ያደርገልናል። ዳይቨርሲቲ አኮሞዴሽን አለው፣ ቼክ ኦፍ ፓወር አለው፣ ፖሊሲ ኤክስፐሪመንቴሽን አለ፣ ኢንክሪዝ ፓርቲሲፔሽን ያደርጋሉ ማለት ነው። ስለዚህ ሎካል ገቨርንመንት የራሳቸው ስልጣን እንዲኖራቸው ያደርጋል። ዳይቨርሲቲያችንን ልዩነታችንን ተቻችለን እንድንኖር ስልጣኖች ቼክ እንድናደርግ አካውንቴቢሊቲ እንዲኖር ማለት ነው። ፓርቲሲፔሽን እንዲጨምር ያደርጋል። እነኚህ የፌዴራሊዝም ጥቅም ናቸው። ኢትዮጵያ ኮንስቲቱሽን ኦፍ ፌዴራሊዝም ምን ምን ናቸው ስንል ሪጅን አለው ወይም ክልል የምንላቸው ትግራይ ክልል፣ አፋር ክልል፣ አማራ ክልል፣ ኦሮሚያ፣ ደቡብ፣ ጋምቤላ፣ ሐረር፣ አዲስ አበባ አድሚኒስትሬሽን፣ ድሬዳዋ ሲቲ አድሚኒስትሬሽን በመሆኑ የተጨመሩት ብዙ አሉ እና እነኛን ሁሉንም መጥቀስ ትችላላችሁ ማለት ነው። ይህን ቪዲዮ አቁማችሁ እዚህ ጋ መጻፍ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ነው የምታዩት። የዩኒፋይ ፊሄድ ኤክሰርሳይዝ ጥያቄዎችን ቀላል ናቸው። ያው ለጀነራል ኦቨር ያክል በዚህ መንገድ ከነበርኳችሁ እናንተ ደግሞ በደንብ እያነበባችሁ ለምቅሰሳኩ ቼክ አድርጉት። በሚቀጥለው ቪዲዮችን ላይ ዩኒት ሲክስ ሂውማን ራይት ስለ ሰብአዊ መብቶች ይዤላችሁ መጣለሁ ማለት ነው። ዩኒት ሲክስን እንጀምራለን። በዩኒት ሲክስ እስከምንገናኝ መልካም ጊዜ ሆንላችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። ኦንላይን ትምህርት መማር የምትፈልጉ ተማሪዎች በ0979181185 ላይ የደወላችሁ መመዝገብና መማር ትችላላችሁ። አትቶ ዋንቱ ኤቢ ብላችሁ ሶሻል ሚዲያ ላይ ጆይን አድርጎ ያልገባችሁ ነገር ካለም ኮሜንት ላይ ጻፍልኝ። መልካም ጊዜ ሆንላችሁ።